ሰላም ሰላም እንዴት ናችሁ ጓደኞቼ እኔ በጣም ደህና ነኝ እናንተም በእያላችሁ በደህና ሰላም እንደሆናችሁ ተስፋ አደርጋለሁ ዛሬም ደግሞ በአዲስ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው እንግሊዝ አፋን ኦሮሞን በአማረኛ እንማር በሚለው ማለት ነው ይሄ ቪዲዮ እንግዲህ ሶስተኛ ቪዲዮ ነው ባለፉት ቪዲዮዎቼ ላይ ሁለት ቪዲዮዎችን ሰርቼ ነበር ማለት ነው እንዴት አፋን ኦሮሞ ፊደላትን ማንበብና መጻፍ እንደምንችል አይተን ነበር ማለት ነው እንዲሁም ደግሞ የተለመዱ የአፋን ኦሮሞ ንግግራትንም አይተናል ማለት ነው ዛሬ ደግሞ የአፋን ኦሮሞ ሀረጋትና ቃላት ወይንም ቃላትን እናያለን ማለት ነው በጣም ጠቃሚ የሆኑትን እናያለን ስለዚህ ከኔ ጋር ቆዩ ማለት ነው ትጠቀማላችሁ ቪዲዮ ይቀጥላል አዲስ ሆናችሁ ሰብስክራይብ አድርጉ እንደዛውም ደግሞ የደውል ምልክቱን በመጫን ሁሌም ለቀው ቪዲዮ ይደርሳችኋል ማለት ነው ስለዚህ አሁን ወደ ቪዲዮአችን እንገባለን ዛሬ ምናወራው ስለምንድነው ስለመሄድ ነው የምናወራው ማለት ነው አንደኛው ምንድነው የሚለው ዴሙ ይላል ዴሙ ማለት መሄድ ማለት ዴሙ ማለት ምንድነው መሄድ ማለት ነው ዴሙ ማለት መሄድ ማለት ዴሙ መሄድ እስቲ በሉ ዴሙ መሄድ እሺ ሌላ ደግሞ ዴሚ አንድ ሰው አሁን ሂድ ወይንም ሂጂ ማለት ከፈለገ ምን ይላል ማለት ነው ዴሚ ይወከን ዴሚ ይላል ማለት ነው ዴሚ ሂጂ ወይንም ሂድ ማለት ከፈለገ ምን ይላል ዴሚ ይላል ማለት ነው ለሴትም ለወንድም ዴሚ ነው የሚለው ማለት ነው እዚህ ጋር ጾታ አይለይም ማለት ነው ዴሚ ካለ ሂድ አለ ማለት ነው ሂድ ዴሚ ማለት ሂድ ማለት ነው እሺ ሌላኛው ደግሞ ዴማ አሁን ይቀራረባሉ እነዚህ ቃላቶች ተነቃቂ ነው ማረግ ያለብን ማለት ነው ሂድ ሂዱ ሄዳለች ሄዷል ምናምን ነው እንደዚህ ነው ግን ይቀራረባል ማለት ነው የትኛውን ነው ሂዱ ያልነው የትኛውን ነው ሄዳለች ያልነው የሚለውን በጣም በጥንቃቄ ማየት አለብን ማለት ነው ዴማ ካልን አሁን ሂዱ አለን ማለት ነው ዴማ ካልን ሂዱ አለን ማለት ነው ዴሜ ካልን ደግሞ ፓስት ነው የሚያሳየው ዴሜ ሄዷል ማለት ነው ዴሜ ሄዷል ማለት ነው ሌላኛው ደግሞ ዴምት የሚለው ደግሞ ሄዳለች ማለት ነው ሄዳለች ወይ እዚህ ጋር አስተካክሉት ሄደች ያው ነው ግን ዴምት ሄዳለች ማለት ነው ዴምት ካለ አንድ ሰው ሄዳለች አለ ማለት ነው ሌላው ደግሞ ዴምት ሄዳለች ዴመን ሄደዋል ዴመን ሄደዋል ይሆናል ማለት ነው እንግዲህ የኛውን በደንብ ይውት ብቻ ወደ የመሄድ ነገር ነው ማለት ነው ዴምሳ ካላውን መንገድ ማለት ነው የሆነ መንገድ መሄድ አሁን በኤግዛምፕል ስናየው በደንብ ይገባናል ማለት ነው አሁን ወደ ምሳሌው ኒድ እዚህ ጋር ለምሳሌ ቶላን ገረብይ አላ ዴሜ ቶላን ገረብይ አላ ዴሜ ቶላ ወደ ውጭ ሀገር ሄደ ቶላ ወደ ውጪ ሀገር ሄደ ዴሜ ቶላ ገረብይ አላ ወደ ውጭ ሀገር ቢየ አላ ውጭ ሀገር ቢየ ሀገር የሚለውን ነው የሚወክለው ማለት ነው እዚህ ጋር ያንዳንዳቸው እዚህ ጋር ትርጉም አላቸው ቶላን ገረብይ አላ ዴሜ ቶላ ወደ ውጪ ሀገር ሄደ ቢያ ማለት ሀገር ማለት ውጪ ማለት ደግሞ አላ ውጪ ሀገር ቢያ አላ ዴሜ ሄደ ቶላ ወደ ውጪ ሀገር ሄደ ቶላን ገረብያ አላ ዴሜ ያዙ ማለት ነው ብጽፉ ይጠቅማቸዋል አሁን እዚህ ጋር ዴሜ ብቻ የሚለውን አይደለም ያየነው ሌላ በጣም ብዙ ያው ትርጉሞችን ያያየን ነው ሀገር ምን ማለት እንደሆነ ገረ ካለ አንድ ሰው ወደ ማለት ነው ስለዚህ እነዚህ እዚህ ጋር ያሉትን
ፍሬዞችም አሉ። ስለዚህ ይጣቀማችኋል ጻፉ ማለት ጽፉ ተጣቀማላችሁ ወይንም ደግሞ ቪዲዮን ደጋግማችሁ ማየት ነው ማለት ነው። ኦኬ ሌላኛው ገረመና ዴሙ ቀብ ገረመና ዴሙ ቀብ ማነ ሚለውን ታቃላችሁ አብዙቻችሁ ተጣቀሙ ይመስለኝ። ገረመና ዴሙ ገረመና ዴሙ ቀምን ወደ ቤት መሄድ አለብን ወደ ቤት መሄድ አለብን። ገረም ትለውንም ወደ ነቻላንም ቀደም ወደ ቤት መሄድ አለብን ቀብነ አለብን ዴሙ መሄድ ገረመና ወደ ቤት ወደ ቤት መሄድ አለብን ገረመና ዴሙ ቀብና ገረመና ዴሙ ቀብና ወደ ቤት መሄድ አለብን ለማለት ነው። ይቀጥለው ናኖ ካና ደፊ ዴም ናኖ ካና ደፊ ዴም ከዚ አካባቢ ቶሎ ሂድ ወይንም ከዚ ሰፈር ቶሎ ሂድ ማለት ነው። ከዚ አካባቢ ቶሎ ሂድ ናኖ ካና ደፊ ዴም ከዚ አካባቢ ቶሎ ሂድ ከዚ አካባቢ ቶሎ ሂድ ገረመና ኬሰኒ ዴማ ገረመና ኬሰኒ ዴማ ገረመና ኬሰኒ ዴማ ወደ ቤታችሁ ሂዱ። አሁን ሄለር ላክብሮትም ሊሆን ይችላል ማለት ነው። ወደ ቤታችሁ ሂዱ ትልቅ ሰው አሁን አንድ ሰውም ሆኖ ልትሉት ይችላልላችሁ ማለት ነው። ምናከብራቸው ሰዎችን እንደዚህ እንጠራቸዋለን ማለት ነው። ወደ ቤታችሁ ሂዱ ልንላችሁ እንችላለን። እንደዚሁም በአፋን ኦሮሞ ገረመነ ኬሰኒ ዴማ የምንለው ትልቅ ሰውም ሊሆን ይችላል አንድ ሰው ማለት ነው። ያለበለዚያ ግን ሁለት ሰውና ከዛ በላይ ነው የምንጠቀመው ማለት ነው። ወደ ቤታችሁ ሂዱ ያው ይመሳሰላል ከአማርኛው ጋር ወደ ቤታችሁ ሂዱ ካልን ገረመነ ኬሰኒ ዴማ አለም ማለት ነው። ሌላኛው ጫላን ገረፊንፊኔ ዮም ዴሜ ጫላን ገረፊንፊኔ ዮም ዴሜ ጫላን ገረፊንፊኔ ዮም ዴም ጫላ ወደ ፊንፊኔ መቼ ነው የሄደው? ጫላ ገረፊንፊኔ ዮም ዴሜ ጫላ ወደ ፊንፊኔ መቼ ነው የሄደው? ጫላ ገረፊንፊኔ ዮም ዴም ዮም ዴም መቼ ነው የሄደው? ዮም መቼ ዮም ማለት መቼ ዴሜ የሄደው ጫላ መቼ ነው ወደ ፊንፊኔ የሄደው ወይንም ወደ አዲስ አበባ የሄደው? ጫላ መቼ ነው ወደ አዲስ አበባ የሄደው? ጫላን ገረፊንፊኔ ዮምዴን የሚለውን ይወክላል ማለት ነው። እዚህ ጋር እንግዲህ እነዚህን ቃላቶች በደንብ ሸምድዱ። ብቻ ዴሙ ማለት በቃ መሄድ እንደሆነ እወቁ ዋናው እሱ ነው። ከዛም በኋላ እያንዳንዷን እንትን ትላላችሁ ትገምታላችሁ ማለት ነው። ቪዲዮን ከመጨረሴ በፊት ቪዲዮቹ ላይ ሐሳብ ካላችሁ ጻፉልን ማለት ነው። እንግዲህ ብዙ ሐሳብ ሊኖራችሁ ይችላል ጻፉልን። ጥያቄም ካላችሁ ጻፉልን ችግር የለውም። እንዲሁም ቪዲዮን ከወደዳችሁ ደግሞ ላይክ ማድረጋችሁን እንዳረሱ ለሌሎችም ይጠቅማል ብላችሁ ካሰባችሁ ሼር አድርጉ አስተያየታችሁን ጻፉልን እንዳረሱ። አሁን በእያላችሁበት ደህና ሁኑ ሰላሙኑ። በሌላ አሪፍ ቪዲዮ ደግሞ ልንሰራላችሁ እንሞክራለን። ስለዚህ እስከዛ ድረስ በእያላችሁበት ደህና ሁኑ።